በጌታ በኢየሱስ ስም ሰላም እንላችኋለን ቅዱሳን። እንደተለመደው ትንሽ ሌት ሆነናል። ይሄ የመጨረሻ ትምህርታችን ስለሆነ እንግዲህ መንፈስ ቅዱስ በነገር ሁሉ ይጠቅመናል፣ እንማራለን። ከዛ ፊት ግን ጌታ እናመልከዋለን። ጌታ ይክበር። መልካም አምላክ ነው። እንግዲህ አስተማሪ ማርክ እንደነገረን ዛሬ የጀመርነውን የትምህርቱን ሀሳብ የምንቋጭበት የመጨረሻ ክፍል ነው። የአገልግሎት የመጨረሻ ዋጋ ምንድን ነው የሚለውን ሀሳብ እንማራለን። በጣም እርግጠኛ ሁኑ፣ ዛሬ መጨረሻውን የሩጫችን ግብ ምን እንደሆነ እንማራለን። አይናችሁ ይከፈታል፣ መልካምም ይሆናል። ስለዚህ ገብታችሁ የምናያችሁ ሚኪ፣ የወዲት ተስፋዬ፣ አብዮት፣ አብዮት፣ ገነት፣ ሊያ ሁላችሁንም ሰላም ለእናንተ ይሁን ብለናል። እንወዳችኋለን። በተሰጠን ጸጋ ደግሞ እያገለገልናችሁ ነው ያለ። በዚህ በተስፋዬ ጋቢሶ ዝማሬ እያመለክን ጓደኞቻችንን ኢንቫይት እናደርጋለን። ፓስተር ጊዜ ሰላም ብለናል። የሚሳነው የለም ለእርሱ ክብር ይሁን፣ ክብር ይሁን፣ ለእርሱ ክብር ይሁን፣ ክብር ይሁን ለዘላለም። ለእግዚአብሔር የሚሳነው የለም ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር እንሰጠዋለን እውቅና እንሰጠዋለን ለዘላለም። እግዚአብሔር መልካም ይሆናል። የምድር ዳርቻ ፈጣሪ ውሆችን በፍኙ ስፋሪ የማይምረምርማሪ የሕይወታችን መሪ እግዚአብሔር የሚሳነው የለም ለእርሱ ክብር ይሁን፣ ክብር ይሁን። ክብር ይሁንልን። እውቅና ምንሰጠው ለሱ ብቻ ነው። ሃሌሉያ። በሕይወታችን ላዳነን ጌታ፣ ለሞተልን ጌታ፣ ከሙታን ለተነሳ የናሱንን ደጆች ይሰራ፣ ምርኮኛውን እሱ ይፈታ፣ አምላክነቱንም ይገልጣል። እንደን ይሳ እግዚአብሔር የሚሳነው የለም ለእርሱ ክብር ይሁን፣ ምሳኔ የለም ጌታ ክብር ይሁን፣ ክብር ይሁን ለዘላለም። ከእኛ ጋር ሆናችሁ እውቅና ስጡ፣ ክብር ለሚገባው ስለእናንተ እናንተ ለሆኑ አማኑኤል ኑርቡ እርሱን ወቁ ምንም ይሆን ጌታን ጠብቁ። ሃሌሉያ። ልቤና ይሽራል፣ ጤናን ይመልሳል። እግዚአብሔር የሚሳነው የለም ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ሃሌሉያ።
ወንጀቱን ጌታዬ ለቅማን እርሻውን ፍሪያማ ያደርጋ በበጎ ነገር ያዘበናል የሚቻለባ ለእግዚአብሔር የሚሳነው የለም ለሱ ክብር ክብር ይሁን ክብር ይሁንለት ክብር ይሁን ክብር ይሁን ለዘላለም ለእግዚአብሔር የሚሳነው የለም ለእርሱ ክብር ይሁን ክብር ይሁን ነው የለም ለሱ ክብር ይሁን ክብር ይሁን ክብር ይሁን ለዘላለም የምድር ዳርቻ ፈጣሪ ውኖችን በእጅነት ሰፋሪ የማይመረመር መርማሪ የህይወታችን መሪ ስለዚህ ለእግዚአብሔር የሚሳነው የለም ለሱ ክብር ይሁን ክብር ይሁን ክብር ይሁን ለዘላለም አሜን አሜን ለሱ የሚሳነው የለም አሜን ክብር ለሱ ይሁን አሜን ተወደዳችሁ ቅዱሳን እግዚአብሔርን እውነት እንማራለን የምናመልከው እግዚአብሔር አስተማሪ ነው መካሪ ነው መንገድን የሚያሳይ ነው እንግዲህ ከኛ ጋር ሮብሮቡል እየሰንማር የነበርነው አገልግሎትና ባህሪው የሚለው ትምርታችን ራሳችን ሄደን ሄደን እዚህ ጋር ደርሰናል አሁን የመጨረሻውን ማጠቃለያ ዛሬ እንማራለን አብረን አገልግሎት ከእግዚአብሔር የሚጀምር ነው በጣም ብዙ ሐሳቦችን አውርተናል ሳምንት አፖስትል ቦርን ከልሷል በጥሩ ሁኔታ ዛሬ ግን በቀጥታ እንመነደው ያገልግሎት የመጨረሻ ውጤቱ እንድናገለግለው ሐሳብና አገልጋይ ስንል የሌላውን ፍቃድ ማድረግ ብለናል ይህ ፍቃዱን ሐሳቡን መናገለግልለት እግዚአብሔር በእኛ ከተገለገለ በኋላ በእኛ ከተጠቀመ በኋላ በመጨረሻ ለኛ ያለውን ውጤት የምናይበት ራስ ነው የዛሬው እንደጻፍነላችሁ ያገልግሉት ዋጋ ወይም ያገልግሉት የመጨረሻ ዋጋ ሪዋርዱ ምንድነው ማለት ነው አገልግሉት ሮጠን መጨረሻ ላይ ማይታወቅ እግዚአብሔር ያቃል የሚባል ሳይሆን ያም ውቀት በመጻፍ ስለተገለጠ ያን ውቀት ዛሬ እንካፈላለን የምንሮጥለት ነገር የምናገለግለው አምላክ በመጨረሻ ላገለግልነው ለዛ የሚሰጠንን ሪዋርድ ዛሬ እንማራለን ይሄን ግን ስናይ መጀመሪያ ላይ ብዙ ጊዜ ከዚ ከአገልግሎት ሪዋርድ ጋር ተያይዞ የተሳሳተ አስተሳሰቦችን አንድ ሁለት ነገሮችን እነሱን በማስተካከያ በመስጠት እንጀምርና በቀጥታ ያገልግሎት ዋጋው የሚለውን እንቀጥልበታለን መልካም ነገር ይሆናል ቅዱሳን ወንዶችና ሴቶች እባካችሁ ሼር አድርጉት አገልጋዮችም የሚያገለግሉ ሊያገለግሉ ያሉ ሁሉ እግዚአብሔር ቤተሰቦች ማንኛውም ማገልገል የሚፈልግ ሰው እግዚአብሔርን ሐሳብ ካገለገለ ውጤት እንዳለው ዛሬ በትምርታችን መረዳትን ያገኛል ስለዚህ ሼር አድርጉት ኢንቫይት አድርጉት በቀጥታ እንቀጥላለን ይሄን አስተሳሰብ ከማስተካከል እንጀምራለን መጀመሪያ እንዴ ስለአገልጋይ መስተካከል ያለበትን ሐሳብ እና ያለን ቦር እንግዲህ ከዚህ ከ አገልጋይ የመጨረሻ ውጤት ከሆነው ዋጋ ወይንም ሪዋርድ ጋት ያይዞ የሚነሱ የተለያዩ የተሳሳቱ አስተሳሰቦች አሉ። እነዛ አስተሳሰቦች መካከል ሁለቱን ነው ዛሬ ወደናንተ ልናደርስ ምናስበው የመጀመሪያው እንግዲህ ከዚህ ከጥሪ ጋት ያይዞ ከዋጋ የመጨረሻ ከሚሰጠን ዋጋ ጋት ያይዞ ያለ የተሳሳተ አስተሳሰብ የመጀመሪያው ምንድነው ዓለም መልክ ያድርጋ ካስቀምጠችልን ነገር ጋር ያለ አስተሳሰብ ነው
ለምሳሌ በዚህ ፍጥረታዊ ዓለም ላይ የተለያዩ ሯጮች አሉ። ለፕሬዝዳንትነት የሚሮጡ አሉ። ለሜዳሊያ በተለያየ አይነት የስፖርት አይነት የሚሮጡ አሉ። በፉትቦሉ በሶከር የሚሮጡ አሉ፣ የሚጫወቱ አሉ። ግን የመጨረሻ ውጤት ተደርጎ የዚህ ዓለም መልክ የሚያስቀምጠው ምንድነው? የመጀመሪያው ያው ብር። የመጨረሻው ብር ተደርጎ ነው የሚታሰበው። ገንዘብ ነው at the end of the day አንገታቸው ላይ የሚጠልቀው መዳብ ወይንም ብር እንዳለ ሆኖ የዛ ነገር ደግሞ መቋጫ ተደርጎ የሚመጣው ዶላርስ ነው። የተለያዩ አገር ከረንሲዎች ናቸው። ያ ብቻ አይደለም የሚያገኙት ዝና፣ ዝነኛ መሆን በሰዎች ነፍስ ላይ በብዙሃኑ ነፍስ ላይ መታወቅ ማለት ነው። ዝና ማለት ሌላ እኮ የለም። ሲታወሱ መኖር ያ በሰዎች ነፍስ ላይ መቀመጥ፣ ሲታወሱ መኖር፣ የተለያዩ ሚሞሪዎችን ማስቀመጥ፣ በስማቸው የሚሆነውን ነገር ማኖር፣ መዝገብ ማስቀመጥ፣ መዝገብ ላይ ማስፈር። በተለይ የዚህ ዓለም ምድር ስርዓት ላይ ያው በጣም አዳዲስ ግኝት ሊያገኙ በጣም ሮጠው የሆነ ነገር ላመጡ ጂኔስ ቡክ ላይ ጻፋል። ስለዚህ የብዙ ሰው ሩጫ አሁን ጂኔስ የሚባለው ቡክ ላይ መስፈር ዋጋውን አድርጎ ያንን ተምኖ ይሮጣል። የሚገርማችሁ የተለያዩ ነገሮችን ሰርች ስታደርጉ የምታዩት ነገር በጣም ይገርማል። ሰው ነፍሱን እንኳን እስኪሰጥ ድረስ የሚሄድባቸው አዳዲስ ፈጠራዎች ወይንም የሰጋ ሰውነቱን ያስለመደበትን ነገር ስትመለከቱ ለሞት የሚሆን ነው። ግን የመጨረሻ ዋጋው ለምንድን ነው እንደዛ የሚያደርገው ብትሉ ከሰው ለየት ብሎ ጂኒየስ ቡክ ላይ ለመጻፍ ታዋቂነትን ለማቅረብ። እንግዲህ መጽሐፍ ስለዚህ ሲነግረን ምንድን ነው የሚለው? ለሚጠፋ መብልና ስራ ከፀሐይ በታች ለሆነ ነገር ምን አትበሉ አትሩጡ ይለናል። ዝናም ክብርም የሆነ ነገር ላይ የምንጻፍበትም ነገር በሰዎች ነፍስ የምንቀመጥበት ነገር የሚጠፋ የሚያልቅ ነው። እንግዲህ ህይወታችን ዘላለማዊ ባልሆነ ነገር ላይ ተይዞ ከሆነ በጣም ኪሳራ። የሚገርም ነው። ኪሳራ የሚገርም ነው። ይሄ እኮ ሌሎች ሄደው ያለፉበትን መድገም እኮ ነው። አሁን ታላቁ እግዚአብሔር ሰው ጠቢቡ ሰለሞን ከፀሐይ በታች በቃ ዝናም ጥበብም ኃይልም ክብርም ያመጣልኛል ስልጣንም ያለውን ሁሉ ሞክሮታል፣ ሄዱበታል። መጨረሻ ግን ሲነግረን አይቶት ነክቶት ደርሶበት ምንድን ነው ያለን? ከንቱ ነው፣ ባዶ ቬን ነው፣ ንፋስ ነው። የሮጥኩበት ነገር ምንም፣ ያከማቸውት ሀብት፣ ያከማቸዋቸው ሴቶች፣ ያለኝ ዝና ስም። እንደ ሰለሞን ዝና ይወጣለት የለም፣ እንደ ሰለሞን ባለጠጋ የለም፣ እንደ ሰለሞን ታዋቂም ጂኔስን በሉት ምንም፣ በቃ እንትን የመጀመሪያውን ሌቭል ያዘ የለም ከፀሐይ በታች። እሱም ግን ሲጨርስ ምን ንፋስ መከተል ባዶ ነው ብሎ ዘግቷል። ከዚህ መማር እንግዲህ አስተዋይነት ነው። ስለዚህ ሰው የዓለም መለኪያ ምንለው የመጨረሻ የሰለሞን መንገድ እና የህይወት መልክ ነው። ግን የአገልግሎት ዋጋው ይሄ አይደለም ለነልፍ መጥተን አሳባችን ይሄ አይደለም። ዓለም በእንደዚህ ለክታት አስቀምጣለች ይሄ ነው የመጨረሻው ብትል ነገሩ ግን ያገልግሉት ሪዋርድ እና ዋጋው ይሄ አይደለም። በአለም ሳይሆን የሚለካው በልብ ውስጥ መጨረሻው ይሄ ነው ብሎ በነገረም በቃሉ በተነገረ ላይ ቆመን እናየው ነው። ሁለተኛውን ደግሞ እስቲ እንጠቁም። አሁን ባለው ሁኔታ ያለውን አይቶ ወይም አስቦ መከተልና መፈለግ በአሁን ባለው ወይም በጊዜው በሚሆን ነገር ብቻ ተገድቦ የጊዜውን ብቻ አይቶ አሁን ባረኩት ነገር አሁን በማገኘው ውጤት በሚል መስፈርትና ጥበቃ የተከለለና የተገደበ እንዳልሆነ ነው። የብዙዎች ግን አስተሳሰብ አገልግሎት እጅ በእጅ የሚከፈል ያሁን ነገር ብቻ እንዲሳረግ እንዲያገኛሉ። ለምሳሌ በደንብ ጥሩ አገልጋይ ብሆን ጥሩ ስም አገኛለሁ፣ ጥሩ ገቢ ይኖረኛል፣ ጥሩ በቃ የምፈልገውን ጣብሳለሁ የሚሉ ማለት ነው። እንግዲህ እንዴት እንደሆነ አናውቅም። እና እንዲህ ማድረጊያ አይደለም የሚለውን ነው። እንደዚህ ጊዜያዊውን የምናይበትና ጊዜያዊውን ነገር የጊዜያዊውን ችግር የምንፈታበት አይደለም የአገልግሎት ጥሪ ሪዋርድ ማለት ነው። ሪዋርድ ማለት እንዲህ እንዲህ አድርገ ሮጥ ሮጥ ብለህ የሆነ ነገር ተሰጥቶ እዛ ላይ የሚያልቅ አይደለም። እግዚአብሔር ከዛ ያለፈ ነገር እንዳደረገ እስቲ በአንድ ጥቅስ ይሄንን እንየው። ዕብራውያን ምዕራፍ 11 ከቁጥር 23 እስከ 28 መጽሐፉ ሰዎች እንደዚህ ይላል። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሥንም አዋጅ አልፈሩ። ሙሴም ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እንቢ አለ። ከግብጽ ብዙ ገንዘብ ይልቅ
ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ኦኬ ለምን ቀጥል። ብድራቱን ትኩር ብሎ ተመልክቷልና አይውት ያለው የሙሴን አትሞስፌርና የላይፍ ስታይል የነበረበትን ቤት አይውትና በዛ በጊዜው በሚሆን ነገር ላይ ተንቀሳቅሶ ቆሞ ቢሆን እምናወራው ሙሴ የለም ነበር። እንደዚህ አይነት ሙሴ ማናወራም ነበር። ምክንያቱም ግዚያዊ ነበር። ፈርዖናዊነት ወይም የፈርዖን ቤት ኦቶሪቲና ሀብት ዝና በዛ በፈርዖን ዘመን ያለ ወቅታዊ ነበር። ግን ሙሴ የወሰነለት የቆረጠለት ያልየለት ነገር ከክርስቶስ ጋር የሚለው እስከኛ ዘመን ድረስ እንኳን ሙሴ ለታሪክ ይተከሳል። ከዚህም በኋላ ሙሴ ደግሞ በሌላኛው ምስራት ይታወቃል ማለት ነው። ሙሴ ለአንድ ነገር ጨከነ ቆረጠ ይላል። በግዚያዊው ነገር ላይ የማይሆን ሐሳብን ያዘ ነው የሚለው። ለሚታየው ለጊዜው ፈርዖን ቤት ባለው ስርዓት ተጠምዶ እዛ ሁለት ከፈር አስቡ። ፈርዖን ሲሞት ቀጥሎ ፈርዖን የሚሆነው እሱ ነበር። ባይዘው ፈርዖን ማለት በግብጽ ያለው የስልጣን የመጨረሻው የስልጣን ስም ማለት ነው እንጂ የሰው ስም አይደለም። እሱም ፈርዖን ነበር የሚሆነው ማለት ነው። የመጨረሻ የሚቆርጥ የሚፈልጥ ትንሹ እግዚአብሔር ይሆን ነበር ማለት ነው። ይህንን አውቆታል፣ ያየዋል። እዛ የኖረበት ቤት ነው። ነገር ግን ይህን ነገር እንደንትን አልቆጠረውም ይላል። እንደ ክብር እንደ ታላቅ ነገር ግዚያዊ ነገር ፖይንታችን ይሄ ነው። ግዚያዊውን ነገር ማግኛ የምንቆጥርበት አይደለም። መቁጠር ግን ግዚያዊው ነገር ላይ የሚያልቅ ስለሆነ የሚያልፍ ነው የሚለው መታሰብ አለበት የሚለው ማስተካከያ መስጠት ነው የፈለግ ነው። እውነት ነው። እንግዲህ አሁን ባለው ሁኔታ ያለውን አይቶ ወይንም አስቦ መንቀሳቀስ አይደለም። እንግዲህ ብዙ ሰዎች አሁን ላይ የሚያገኙትን ጭብጨባ፣ አሁን ላይ የሚያገኙትን ላይክ እና ኮሜንት፣ አሁን ላይ የሚያገኙትን ልክ እንደ ፈረንሳዩ ፖፕ መሆንን አሁን ላይ በቃ አለ አይደለም፣ ከፀሐይ በታች ሰዎች ለኛ የሚያቀብሉን የሚሰጡን ጉሽታም ሊሆን ይችላል፣ ሽታም ሊሆን ይችላል፣ ጭብጨባም ሊሆን ይችላል። ብቻ ሰዎች ከሰው ጀምሮ ሰው ጋር የሚያበቃ ነገር ማለት ነው። በዛ ነገር ነፍሳችሁን አስራችሁ የምትሄዱበት የዋጋ አስተሳሰብና አመለካከት ትክክል አይደለም። መጽሐፍ ሲናገር ዋጋችን ከሰው ዘንድ አይደለም። ዋጋችንን የሚሰጠንም ሰውም አይደለም። ስናገለግልም ሰውን ደስ ልናሰኝ ብለን አይደለም እናገለግለው አለ። የምናገለግለው የጠራንን የሰጠንን ጸጋ ባለቤት ነው። ስለዚህ ከሰው አንጻር አይደለም ምላሻችን ማለት ነው። ምላሻችን የሰጠን ላይ ያለ እቅድና ፕሮግራምን ማዕከል ያደረገ አካሄድ ነው እንጂ የምንሄደው ሰው ጋር የተቀበልነው ነገር ካለ እርግጥ ነው ሰው ጋር ሄደን ውጤት ሰው መሃል እንጠብቃለን። ከኛም ከጀመርነው የኛ ነው ማለት የኛ ይሆናል ማለት። ግን አሁን የተቀበልነው አገልጋይ የሆነለት የሱን ሐሳብና ልብ ያዝንለት እርሱ ነው ለኛ መልስ የሚሰጠው። ዋው የሚገርም። እሱ ሲከፍል እንደ ሰው አይደለም ማለት። ስለዚህ ሰው ለራሱ ነው። ለምሳሌ ሰው አስተማሪ ማርክ ሰው ለምሳሌ ሰው ሌዳችሁበት ነገር ውጤት አድርጎ የሚሰጣችሁ ድንገት እሱ ካለበት ደረጃ ዝቅ አድርጎ ሹመት ሊሆን ይችላል። ሁለተኛ በእኔ ተጠራ ብሎ ከእኔ መንግስት ሁለተኛ ተጠራ ብሎ ሊሆን ይችላል። እኔ ቀጣይ ሆን እንደ ዮሴፍን እንደዛ ማለት። ከዛ ደግሞ ሲቀጥል ደግሞ ወይንም ያንን ነገር ትቶትም ራሱ ሊጥላችሁ ይችላል። ይገባችኋል የምናወራው። ሊጥላችሁ ሊተዋችሁ ይችላል። ሪዋርዳችሁን ሰው ላይ እንዳላስባችሁ የምትሄዱ ከሆነ ከሚታየው ጀምራችሁ ከሆነ ስለዚህ ይሄ አይደለም። ስለዚህ የአገልጋይ ዋጋ ወይም ሪዋርድ ምንድን ነው? አስተማሪ እንግዲህ ይሄ ካልሆነ ዋጋውስ ምንድን ነው የሚለው ማየቱ በእውነት እጅግ በጣም ጥሩ ነው። እስቲ እንደዚህ የሚለውን ሀሳብ እንየው። እንግዲህ ይሄ ካልሆነ አሁን ያወራነው ካልሆነ የአገልጋይ ዋጋ ምንድን ነው ለሚለው በተጠራበት ጥሪ በደንብ ስሙ። በተጠራበት መለኮታዊ ጥሪ በአገልግሎት ጥሪ ነው የምንለው። በተጠራበት ጥሪ በምድር ቆይታው ሩጫውን ለጨረሰ ሰው ከእግዚአብሔር ዘንድ የሚሰጥ ዋጋ ነው። አንድ ሰው ዲቫይን ጠርቶት መለኮት ጠርቶት ከጠራ በኋላ እንዲሰራለት የፈለገውን ሀሳብ ሰጥቶት ያን ሀሳብ ከጨረሰለት በኋላ ያ የጠራውና ሀሳቡ የተፈጸመለት እግዚአብሔር የሚሰጠው ቫሊዩ ነው ማለት። ስለዚህ የአገልግሎት ዋጋ ሰው የሚሰጠው አይደለም። የጠራን መለኮት ለጠራን አገልግሎት ለአገልግሎት ከጠራን ለዛ ላገለገልንበት ነገር የሚሰጠን ያ ያገለገልነው አምላክ ምላሽ ነው ማለት ነው። እውነት ነው። ለሮጥንለን ነገር እዚህ ጋር ግን በደንብ መስተካከል ያለበት በጥቅስ እናሳያችኋለን።
ለሮጥኑ ሩጫ አይደለም ለእግዚአ ለተጠራንበት ሩጫ ማለት ለዛ ሩጫ ያንን ኮርስ እንደታሰበው ካደረግን ያደረግንለት ያ የሚሰጠን ነው። ስለዚህ አገልግሎት ዋጋ ምንድነው ለሚለው ለተጠራንበት መለኮታዊ ጥሪ የሚሆን መለኮት ወይም እግዚአብሔር የሚሰጠን የሩጫችን የጥሪያችን ያገልግሎታችን ሪዛልት ምን ይባላል? ያገልግሎት ዋጋ ይባላል። ክብር ለኢየሱስ ይሁን። እንግዲህ ደግሞ ፈታዋል ወደ ውስጥ ስንገባ አስተማሪ እንዳለው ያያየ ነው እየተረጎመ እንደዳለን በመጽሐፍ ቅዱሳችሁ ሂዱና ማርቆስ ምዕራፍ 10 ከቁጥር 28 እስከ 31 ተመልከቱ። እነዚህ 3 ዓመት ተኩል በኢየሱስ እግር ስር ቁጭ ብለው የተማሩት ሐዋርያት የነበራቸውም ትልቁ ጥያቄ ይሄ ነበር። ሪዋርድ ነበር ጥያቄ። ሁሉን ትተን ተከተልን። አንዳንዱ አሳውን፣ አንዳንዱ ቀራጭነቱን፣ አንዳንዱ አለኝ የሚለውን ነገር ነው ትቶ ኢየሱስን የተከተለው። መረቡን አንዳንዱ መረቡን ጥሎ ነው። ግን በዚህ ውስጥ ምንድነው የኛ የሆነ ሪዋርድ? መጽሐፍ የሚለውን እስቲ እናንብበውና ወደ ትርጉሙ እንሄዳለን። 28 እንዲላል ማርቆስ 10:28 ጴጥሮስም ነው እኛ ሁሉን ትተን ተከተልነ ይለው ጀመር። ኢየሱስ መለሰ እንዲህ ሲል እውነት እውነት እላችኋለሁ ስለ እኔና ስለ ወንጌል ቤቱን ወይም ወንድሞቹን ወይም እህቶቹን ወይም አባቱን ወይም እናቱን ወይም ሚስቱን ወይም ልጆቹን ወይም እርሻውን የተወ በአሁኑ ዘመን ከስደት ጋር ቤቶቹን ወንድሞቹን እህቶቹን እናቶቹን ልጆቹን እርሻውን 100 እጥፍ በሚመጣው ዓለም የዘላለም ህይወት የማይቀበል ማንም የለም ማለት ነው። እንግዲህ ኢየሱስ ለጠየቁት ጥያቄ አግባብ ያለውን መልስ ሰጥቷቸዋል። ያ አግባብ ያለው መልስ ምንድነው? ሁሉን ትተን ተከተልን ምንድነው የኛ ትርፋችን? መጠየቅም አለበት። አሁን ለምናገለግል ሰዎች ያገለግሉት ትምርትን ያስተማር ነው። ለዚህም ለተጠራን ሰዎች በጣም ራሳችንን ሰጥተን ያገለግልን ያለነው ህይወታችንን ሰጥተን ብዙ ነገር ጥለን ያገለግልን ያለን ሰዎች ኖራለን። እንግዲህ እኛ ሰዎች በዚህ ልብና አምሮ መንገድ ውስጥ ያለን ሰዎች ልንጠይቀው የሚገባውን ጥያቄ ነው ጴጥሮስ የጠየቀን። ስለዚህ ኢየሱስም ትክክለኛው መልስ እንቅጩን መልስ ነግሮናል ማለት ነው። እንግዲህ ከነገረን የመጀመሪያው መልስ አንዱ በምድር እንግዲህ አሁን ዋጋውን በሁለት ከፍለን ነው እናሳያችሁ። በምድርና በሰማይ በሰማይ እንደዛው ነው የሚለው ቃሉ። መጽሐፍ በምድር ይለዋል። በምድር ብሎ ግን ያለው ስንት ነው? 100 እጥፍ ይቀበላል። እንግዲህ ይሄ 100 የሚለው ቁጥር ሙላትን የሚያሳይ ሙላትን የሚገልጥ ቁጥር ነው። በአንድ ጉዳይ ላይ ሙሉ የሆነ ነገር የሚያሳይ ነው። ለዚህ ነው ኢየሱስ 100 የሚለውን ቁጥር የተጠቀመው። 100 እጥፍ አለ። 60 አለ፣ 30 አለ፣ 90 አለ፣ 100 ነው ያለው። ያ ማለት በህይወታችሁ በምድር ህይወታችሁ የተጠበቃችሁ እንደምትሆኑ በሙላት ማይሉ በእርሱ ባለው መለኮታዊ ፕሮቴክሽን ውስጥ እንደምትመላለሱ ምንም አይነት ክፉ ነገር ወደ እናንተ እንደማይቀርብ እንደማይገባ በእርሱ በሚሆን ሙላት ባላችሁበት የምድር ዘመን ቆይታችሁ እንደምትገለጡ እንደምትተረፈረፉ የሚናገርበትን ሐሳብ ይዛል ማለት ነው። ፕሬዝ ጋድ። እንግዲህ ይሄ ሁለት የከፈለው በሰማይ የሚለውን ስፒሪቹዋል የሆነውን የመጨረሻውን ዋጋ እና ያለን ግን አሁን በምድር ማንንም ሰው የጌታን ሐሳብ የሚሰራ ከሆነ እስቲ በዚህ እናሳያችሁ። አንድ መንግስት የሱን ሐሳብ ለሚያገለግሉለት ሰዎች እኮ ማንኛውም ጥበቃ ያደርጋል። ስፔሻሊ ኢምፖርታንት ከሆኑ ጋርድ ያደርጋል። ማንኛውንም ፕሮቴክሽን ለነሱ ያደርጋል። ምክንያቱም እነዛ ሰዎች የዛን መንግስት ሐሳብ ስለሚሰሩ ማለት ነው። እንደዛው አስቡት። እግዚአብሔር መንግስቱን እንድንሰራለት መለኮታዊ ጥሪ ከጠራህ በምትሰራው ስራ በምታደርገው በዛ ስራ ውስጥ በሚሆነው ነገር ኃላፊነቱን በመውሰድ ዲቫይን የሆነ የመለኮት ፕሮቴክሽን መለኮታዊ የሆነ አንተ የማታያቸው በጣም በዳርክነስ ዓለም ያሉ ማንኛውንም ምታገለግለው ያንን መንግስት ያፈረስክ ስለሆነ ድረስ የዛን ሙሉ ጥበቃ ማንኛውም በመታደርገው ነገር ላይ ደግሞ ቃልህን የማስፈጸም ያኮ ሪዋርድ ነው። አብሮ ካንተ ጋር የመስራቱ ጉልበት እግዚአብሔር እንደ ሪዋርድ አርጎ ነው የሚቆጥረው። ምክንያቱም እዛ ውስጥ ሆነ አብሮ መሆኑ አብሮ መገለጡ በሚያስፈልግ ነገር አብሮ መሆኑ ላንተ ምን ነው? ሪዋርድ ነው። እግዚአብሔር ለኛ በዛ ነገር የክብር ሪዋርድ፣ የኃይል ሪዋርድ፣ የስልጣን ሪዋርድ፣ የባለ ጠግነት የመትረፍረፍ ምክንያቱም
እግዚአብሔር የጠራቸውን ሰዎች በጠራቸው ነገር ላይ ፍሬያማ ያረጋቸዋል። በዛ ፍሬያማነት ይሞላሃል ማለት ነው። ስለዚህ በመድር መቶ ጥፍ የሚለው እነ ጴጥሮስን እዩዋቸው። መረባቸውን ጥለዋል፣ አሳቸውን ጥለዋል። ምንም አልነበራቸው። እነዚህ ሰዎች ምንም ሳይኖራቸው ኖሮ አልጨረሱም። ምንም ያልኖራቸው ጊዜ ነበር። ነገር ግን ሁሉም የነሱ የሆነበት ጊዜ ነበር። ሁሉን ያስተዳደሩበት ጊዜ ሁሉ ነበር። ምንም በሌለባቸው በዛ ነገር አላለቁም። ለምሳሌ ኤልያስን ስታዩት፣ ኤልሳን ስታዩት ሞፈር ቀንበሩን ሰብሮ ሄደ። ከሆነ ጊዜ በኋላ ግን ኤልሳ በምድር በሄደበት አገልግሎት 40 ግመል ጫን ስጦታ መጣለት ይላል። እንቁ የከበረ ነገር። ያ ማለት ጊዜውን ጠብቆ የሚመጣ ነገር አለ። ለጊያዝም ሲነግረው እንዲህ አለው፣ ጊዜው አይደለም አለው። ጊዜው ሲሆን ግን ሁሉም ነገር ይሆናል ማለት ነው። ስለዚህ በምድር መቶ ጥፍ ሲባል እያንዳንዱ ነገር ጊዜውን ጠብቆ ለእናንተ ሪዋርድ ሆኖ ይሰራል። ሁሉም እንግዲህ ለበጎነትና ለመልካምነት ከእናንተ ጋር እንዲሰራ የሚደረግበት ህይወት እና ቆይታ ማለት ነው። በምድር በምትቆዩበት ጊዜ ሙሉ የሆነ ድንኳናችሁ የሚጋረድበት ከማንኛውም ክፉ ነገር የእግዚአብሔር አብሮነት ከእናንተ ጋር የሚታይበት ብርሃናችሁ የማይጨልምበት በእርምጃችሁ የማትጠቡበት በአካሄዳችሁ ሁሉ የእግዚአብሔርን ህይወት የምትመሰክሩበት ይሆናል ማለት ነው። እስቲ ሁለተኛውን እና ዋናውን መሰረታዊ ሀሳብ እንግዲህ ሪዋርድ የሚለውን የአገልግሎት የመጨረሻ ሪዋርድ በምድር መቶ ጥፍ አሳይተናችኋል። በማናቸውም አቅጣጫ ማለት ነው። ሁለተኛ ግን ራሱ ኢየሱስ በሰማይ አለ። በሰማይ ቀጥሎ የዘላለም ህይወት። እስቲ ይህንን ሀሳብ እስቲ በሁለት ከፍለን በሚመጣው ዓለም ሲል ይሄ የሰማይን ስርዓት ነው የሚያወራው። በሚመጣው ዓለም ማለት በሰማይ ያለ ስርዓት ነው። እዚህ ውስጥ ሁለት በጣም ቁልፍ ነገሮች እናሳያችኋለን። የመጀመሪያው በሚመጣው ዓለም ላይ የዚህ ዓለም ምክንያቱም የሚመጣውን ዓለም ያስገዛው ለሰው አይደለም ለመላክ አይደለም ይልና የሚመጣውን ዓለም በልጅነት ስልጣን ላለኑ ለኛ የሚሰጥ መሆኑን ይናገራል። እዛ ስርዓት ውስጥ ግን ምንድነው እሱ ለኛ ሪዋርድ ሆኖ የሚመጣው ለሚለው በጣም እንድታስተውሉት እንፈልጋለን። አንድ የተጠራ ሰው በጥሪው በጥሪያችን ወይም በተጠራንበት ጥሪ የተገለገሉ ሰዎች እግዚአብሔር ወዳዘጋጀው እና ወደ ወሰነው የዙፋን ህይወት ክብር ሲደርሱ ነው። ይህን በደንብ አስተውሉ። ሁለተኛው በሰማይ እንግዲህ ለእኛ ሪዋርዳችን ምንድን ነው? ያገለገልናቸው ሰዎች ተጠርተን ጥሪውን እነሱ ጋር አደርሰን በዛ ጥሪ አገልግሎቱ እነሱ ጋር ተፈጻሚ የሆነ ሰዎች እግዚአብሔር ወዳየውና ወደፈለገው መጨረሻ ላይ እነሱ እንዲደርሱ ወዳሰበው መድረሳቸው ለእኛ እነሱ ምንድን ናቸው? ሪዋርድ ናቸው። አገልግልሃቸው፣ ነግረሃቸው፣ መክረሃቸው እነሱ እግዚአብሔር ፕሮግራም ላይ በመጨረሻ ከሌሉ ማለት ነው አንተ ምንም ሪዋርድ የለም። ግን በአንተ ሆኖ ያን ነገር አድርጎ አድርጎ እነዛ ሰዎች እሱ በሚፈልገው የህይወት ቦታ ላይ እሱ በሚፈልገው ስፍራ ላይ ከተገኙ ለእኛ ምንድን ናቸው? እነዛ ሰዎች አክሊሎችና ሪዋርዶቻችን ናቸው። እስቲ ጥቅስ እናስገባበት። እንግዲህ ይህን ጥቅስ እናነባለን። ኦኬ፣ ኮሜንት የምትሰጡ እያየን ነው፣ ጸልዩልን የምትሉ ለምሳሌ ኮኮቤ እንጸልያለን። መጨረሻ ላይ ታገሽን እንጸልያለን። ዘመንሽ ይባረክ። ኦኬ፣ ለዚህ አሁን ለተባለው የእግዚአብሔር እውነትና እውቀት አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 እንደዚህ ይላል፣ ተስፋችን ወይንስ ደስታችን ወይንስ የትምክህታችን አክሊል ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? ሰማችሁት? እናንተ ክብራችን ደስታችንም ናችሁና ይላል። እዩ ጳውሎስ ምን እንደሚል። ተስፋችን በመምጣቱ ዘንድ እኛ አክሊል ብለን የምንጠራው የምንቆጥረው ለእኛ የሚሆን ሽልማትና ስጦታ ነን ብለን የምናስበው እናንተ ናችሁ ይላል። ስለዚህ ለአንድ መለኮታዊ ጥሪ ላለው ሰው የመጨረሻ ሪዋርዱ ምንድን ነው? ተጠርቶ ያገለገላቸው ሰዎች ናቸው። እነሱ እግዚአብሔር በሚፈልገው ክብርና ህይወት በዛ እግዚአብሔር ባዘጋጀው ስፍራ መገኘታቸው፣ እግዚአብሔር ባየው ስፍራ በዛ ልክ የህይወት መጠን መገለጣቸው ላገለገላቸው ሰዎች ምንድን ናቸው? እነሱ ክብርና አክሊል ናቸው። ሪዋርድ በሰማይ ምንድን ነው? ያገለገልኳቸው በዛ መገኘታቸው እዛ በተፈለገው መልክና ክብር በዛ በዙፋኑ በእግዚአብሔር የዘላለም የህይወት ዓለም ውስጥ በክብር መገኘታቸው ላገለገለው ሰው ምንድን ናቸው? አክሊል ናቸው። በመምጣቱ
እሱን የሚቀበልና ከእሱ ጋር ለዘላለም በሚሆነው መንግስት ውስጥ መገኘታቸው ላገለገላቸው ምንድናቸው? አክሊል እና ሽልማት ዋጋው ናቸው። ዋጋዬ ናቸው ይላል። እንግዲህ ይህንኑ ጥቅስ በሮሜ ምዕራፍ 2 ቁጥር 6 ላይ ጳውሎስ እንደዚህ ብሎታል፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። ይገርም። እሱ ለእያንዳንዱ እንደ ስራው ምን ይለዋል? ያስረክበዋል። እነዚህን ሰዎች ሰርቶ ከመጣ የዛን ስራ ውጤት የእሱ መሆኑ እውቅናው በልቡ ይታወቃል ማለት ነው። ለዚህ እግዚአብሔር ያገለገልናቸው ሰዎች ለእኛ ምንድን ናቸው? ሪዋርድና ዋጋችን ናቸው። ክብር ለኢየሱስ ይሁን። እንግዲህ ለማጠናከርና ይህንን ሐሳብ ጨርሰን ወደሚቀጥል ሆነ ወደ መጨረሻው ለመሄድ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 14 አስተማሪ ማርክ ያነብልናል። እንግዲህ እዚህ ጋር በጣም መሰረታዊ ሐሳብ ይናገራል ጳውሎስ። ከቁጥር 10 ጀምሮ እንደዚህ ይላል፣ እንደ ብልሃተኛ ናዚ አለቃ መሰረትን መሰረት፣ ማንም በዚህ መሰረት ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው መሰረት በቀር ሌላ ማንም መመሰረት አይችልም አለና፣ መሰረቱም ኢየሱስ እሱ ኢየሱስ ክርስቶስ ነው አለ። ቀጥሎ ሲናገር እንዴት እንዲያንጽ ይጠንቀቅ። እንዲያንጽ ማለት የሚማረው ትምህርት፣ መሰረቱ ክርስቶስ ነው። መሰረቱን ክርስቶስ ከተቀበልን በኋላ የምንማራቸው ትምህርቶች ውስጣችን የሚገቡ ምንሰማቸው ምንገነባባቸው ትምህርቶች at the end of the day በቃ ተገንብተናልና በቃ አልቋል ቤት ሆነን አንባል። ይሄንን ነገር እግዚአብሔር ቼክ የሚያደርግበት ነገር አለ። ያ ነገር ደግሞ ምንድነው አለ? እሳት ነው አለ። እንግዲህ እሳቱ የተለያየ አይነት በህይወታችን የሚመጡ እምነታችንን የቆምንበትን የታነጽንበትን ነገር ቼክ የሚያደርጉ ነገሮች ናቸው። እንግዲህ ጳውሎስ ቁጥር 14 እንደዚህ አለ፣ ማንም በርሱ ላይ ያነጸው ስራ ቢጸና ለደሞዙን ይቀበላል። የማንም ስራ የተቃጠለ ቢሆን ይጎዳበታል፣ እሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል እያለ ነው። ፕሊስ ደገመላችሁ ቺን ቁጥር ብቻ ማለት ሲናገር፣ ማንም በሱ ላይ ያነጸው ስራ ቢጸናለት ደሞዝን ይቀበላል። ቢጸናለት ያነጸው ማለት ያስተማረው፣ መሰረቱ አይቀየርም። መሰረቱ ኢየሱስ እሱ ክርስቶስ ነው። በዛ መሰረት ላይ ያነጸው ያ ማለት ያስተማረው የገነባው በተሰጠው ጸጋ ዋጋ የከፈለበት የሰራው ነገር ምን ቢልለታል? ቢጸናለት። ቢጸና ማለት ምን ማለት ነው? ከሚታየው ከፀሐይ በታች ከሆነው ከሚጠፋው አልፎ ቢሄድ እግዚአብሔር ወዳዘጋጀው የመጨረሻው ዴስቲኔሽን ላይ ቢደርስለት ያ ያስተማረው ሰውዬ ያ ሰው ለሱ ምን ይሆነዋል? በእግዚአብሔር ዘንድ ሪዋርድ ይሆነዋል ማለት ደሞዝ ይቀበላል። ስለዚህ ዛሬም በዚህ ሚዲያ ስናገለግላችሁ በተለያየ አቅጣጫ ዋጋ ከፍለን ጊዜ ሰጥተን ስናገለግላችሁ እናንተ በእግዚአብሔር ፊት ለእኛ ዋጋ እንደሆናችሁ በማመንና በማሰብ ነው። ፕሬዝ ጋድ። ምንም አይነት ነገር ከፀሐይ በታች ባለ ነገር ሰው ሪዋርድ እንደሚከፍል ለእኛ ተበቀና እናገለግል። ሎርድ ግን ይሄ ነገር ገብቶናል። የገባን ምንድነው? እናንተ ተሰርታችሁ እናንተ እርሱ የሚፈልገውን አይነት መልክ ይዛችሁ ስትገኙ እሳት ቢመጣ እንኳን እሳቱን ታልፋላችሁ። ኤስ የሆነ ነገር ቢመጣ የሚያስከዳችሁ የሚያስጥላችሁ መጽሐፍ እንደውም ይላል ምዕራፍ 24 ላይ ማቴዎስ ወንጌል ሐሰተኛው ክርስቶስ ሲመጣ ከሰማይ እንኳን አለ እሳትን እስኪያወርድ ድረስ ያመኑትን እስኪያስት ድረስ ድንቅ ያረጋል። እንግዲህ ያመኑትን ካለ የተገነቡበትን ነገር የሚያፈርስ ነገር የሚገልጣለ ማለት ነው። ስለዚህ የገነባነው ነገር እናንተ ላይ የመጣው እሳት፣ ሰይጣን የሚያመጣው እሳት፣ ነገሮች የሚያመጧቸው ነገሮች በእናንተ ዘንድ ተጽዕኖ ሳይፈጥሩ እናንተ ተሻግራችሁ እግዚአብሔር የሚፈልገው ቦታ ላይ ከደረሳችሁ እናንተ ማለት ጳውሎስ እንዳለው ለእኛ አክሊሎች እና ደሞዝም ናችሁ። እንግዲህ ይህንን ቃል በራእይ ምዕራፍ 20 ቁጥር 13 ላይ እንጠቅልለውና ወደሚቀጥለው ዋና ሐሳብ እንግዲህ እንገባለን። ራእይ ምዕራፍ 20 ቁጥር 13 እንዲህ ይላል፣ ለእያንዳንዱ ከቁጥር 13 ባህርም በውስጡ ያሉትን ሙታን ሰጠ፣ ሞትም ሲኦልም በእርሱ ያሉትን ሙታን ሰጡ ይልና እያንዳንዱ እንደ ስራው መጠን ተከፈለ ይላል። እያንዳንዱ እንደ ስራው መጠን ተከፈለ። እንግዲህ እንደ ስራው መጠን የሚከፍል አለ ማለት ነው። ዛሬ ላይ እየሰራን ያለነው በመሰረቱ ላይ የመሰረቱ ደግሞ
ምስጢርና ወነት በሰዎች ልብ ውስጥ እንዲቀመጥ ክርስቶስን በመሳል ከሆነ የምንሰራበት ደግሞ መሳሪያ የርሱ ቃልና የርሱ ሐሳብ የልቡ አጀንዳና ቅድ ከሆነ at the end of the day ስራችን ምን አይለም አይጣፋም ማለት ክብር ለኢየሱስ ይሁን። እንግዲህ የሚከተለውን ሁለተኛውን ሐሳብ በዋናነት እንመለከታለን። ፕሬዝ ጋድ ምገርምና ሁለተኛው ሐሳብ በሚመጣው ዓለም ክርስቶስ ባለበት ሪዋርዳችንን ነው ያወራን ያለን። የመጀመሪያውን አስተማሪ ማርክስ ይነግረን በጥሪያችን የተገለገሉ ሰዎች እግዚአብሔር ወዳዘጋጀውና ወደወሰነው የዙፋኑ ህይወት ክብር ሲደርሱልን ነው። ያ ማለት አሁን እንደተነጋገርነው ሲያልፉልን ሲሻገሩ ነው። ምንም ነገር ሳያስቀራቸው ሳይወጣቸው ሲቀር ማለት ሁለተኛውና ዋናው ነገር ግን የኛ ሪዋርድ ምንድነው ብላችሁ ስትጠይቁ በሚመጣው ዓለም ክርስቶስ ባለበት ዙፋን ክብርና ህይወት በሙላት መገለጥ በቃ ሌላ ምንም የለንም። ይሄንን ደግሞ በራእይ 3 ቁጥር 21 ላይ ተመልከቱት። አይ ሎርድ ይወላችሁ ያገልግሎታችን የመጨረሻ ጥግ ያገለግላችሁ ያላችሁ ሰዎች ልታገለግሉም ልባችሁ የተነሳ ጸጋ ውስጣችሁ ጥሪ ውስጣችሁ ያላችሁ ሰዎች ይሄንን በጠነቃቂ አስተውሉት። ከሰው ዘንድ ኤክስፔክት አታርጉ። ይወላችሁ ሪዋርዳችን ይሄ ነው። እንደ ሰው ሮጠን የሆነ ነገር ላይ ለመጠራት አይደለም፣ ዝነኛ ለመሆን አይደለም፣ ታዋቂ ለመሆን አይደለም፣ ስም ያለው ሰው ለመሆን አይደለም። ያገልግሎታችን ሪዋርድ ይሄ እንደሆነ ገብቶናል። ምንድነው ሪዋርዳችን? በሚመጣው ዓለም ክርስቶስ ባለበት ዙፋን ክብርና ህይወት በሙላት መገለጥ እሱ ባለበት ሙላት መገለጥ ያ ነው ሪዋርዳችን። ያ ነው እንደዚህ እንድናገለግል ያረገን ያለው። ያ ነው አሁን ላይ ያለው ጊዜያዊው ነገር እንደሚያልፍ ገብቶን እየሮጥን እንዳንታክት ያደረገን ያለው። ፕሬዝ ጋድ። እስቲ መጽሐፍ ቅዱስ ምን ይላል አስተማሪ? ማለት 321 እንዲላል እኔ ደግሞ ድል እንደነሳሁ በአባቴ ዙፋን ነው ከአባቴ ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ ሰጠዋለሁ። ዋው! እንዴት ልቤ እንደሚዘላ አጠይቁኝ። ለምን ዶ ታውቃላችሁ? በዚህ ራሱ አሁን በአፖስትል ቦን ሚኒስትሪስ በትሮ ላይፍ ኢንተርናሽናል ቸርች ዋና የተያዝንበት ነገር ይሄ ነው። ዋና ማለት ነው፣ በቃ ዋናው ይሄ ነው። ምንድነው ብላችሁ ስትጠይቁን ሪዋርዳችን ይሄ ነው። ይህንን የዙፋኑ የሆነውን ህይወት ክብሩን የእሱ የሆነውን ህይወት በሙላት መግለጥ። ለዚህ ነው ይህንን ድል ለነሳው አለና ይህንን መንገድ የምድር ቆይታውን ተሻግሮ ለመጣ በዙፋኔ አለና ከማን ጋር ይቀመጣል? ከኔ ጋር ይቀመጣል። ያንን እኔ የምገልጠውን ሙላት እኔ ያለውበትን ክብር እኔ ያለውበትን የህይወት አይነት እርሱ ራሱ ይሆነዋል። የሚገርም ነው። እንዲህ ነው የሚለው ቃሉን ስቲላም ቦ እንደገና እንዲላል እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋን ላይ እንደተቀመጥኩ ድል ለነሳለን። እስቲ ይህን በደንብ እንየው ትኩር ብለን። እንዴት ነበር ኢየሱስ ድል የነሳው? ኢየሱስ እዚህ ምድር ገብቶ ሲያገለግል በምን አይነት ነው ድል የነሳው? እግዚአብሔር ሆኖ እየግድል እያዳነ አይደለም ድል የነሳው፣ እየታዘዘ ያ ፕሮግራሞች በጠቅላላ በሰውነቱ እንዲፈጸሙ በመንገዱ እንዲፈጸሙ የሚሸነፍ እየመሰለ እያሸነፈ ሞትን ኃጢአትን ማንኛውም በመስቀል የሰራቸውን ስራዎች አስቡ። እነዛ ስራዎች ድል የነሳባቸው ናቸው። በሰው ግን ሲታዩ የተሸነፈ የተረገመ እግዚአብሔር የጠላው ይመስላል። በእግዚአብሔር ፕሮግራምና በኢየሱስ አካሄድ ግን ምን እያደረገ ነው? ድል እየነሳ አይውት እኔ ደግሞ ድል እንደነሳው ኢየሱስ ኃጢአትን ሞትን ጨለማን የሰው ኢነሚ የሆነውን ሁሉ ምን አርጓል? ድል ነስቷል። ይሄንን ድል የነሳበት የወረደበት መውረድ ምን አምጥቶለታል? የሚወጣበትን ከፍታ ሳይቶታል። ይሄ ማለት ድሮ ከፍታ ስለሌለው አይደለም፣ አሁን በወረደበት በዛ ቦዲ ሰው በሆነበት ቦዲ ነው እንደገና ላይ የሄደው። ድሮ በዛ ቦዲ አይደለም እዛ ያለው። ከዛ በመጣበት መምጣት ድል ካደረገ በኋላ በአባቴ ዙፋን እንደተቀመጥኩ አለና እንደዚሁ ይሄን መንገድ የሚሄድ ይሄንን ያገልግሉት ይሄን ሌሎችን የመጥቀም ኢየሱስ መጥቶ የሰራው ራሱን አይደለም ለኛ ነው ሰርቶ የሄደው። ይሄንን ደግሞ ለሌሎች እንዴ እንደሰራውት ሰርቶ በድል መንሳት የሄደ አለ እዛ እኔ ባለውበት ሰማይ በሚባለው የዙፋን ዓለም በሚባለው በዛ ሙላት አሁን ኢየሱስ ያለልክ ከብሯል። አሜን።
ያልከበረበት ጥግ ያልገባበት ጥግ የለም። ያንን አውርተህ ሳጨርስ አንተም በዛ መንገድ ከሄድክ አለ በዛ ስርዓት ውስጥ ባለቤት ትሆናለህ ነው የሚለው። እውነት ነው። የዛን ባለቤትነት በዛ ዓለም ላይ እሰጠዋለሁ። በዛ ሙላት ክብር ሰው የሚለው ክብር አይደለም፣ ሰው የሚሰጠው የስልጣንና የእምተናምን ዝና አይደለም። በዛ የህይወት ሙላት ውስጥ መገኘት ለአገልጋይ ምንድነው? ሪዋርዱ ነው። ድል የመንሳት ህይወቱ ይህንም መንገድ የመሮጣችን ውጤት እዛ ያለውን የህይወት ክብር በሙላት መግለጥ ነው። ይህን ደግሞ ኢየሱስ አድርጎ አሳይቶናል። ይህም መንገድ ሄደ ድል ካረክ አለ ውጤትህ እኔ ባላሁበት እኔ በሙላት ሁሉም በሞላሁበት አንተም በዛ ልክ መገለጥህ ነው። ለዚህ አክሊላችን ምንድን ነው? በዛ ክብር ሙላት እዛ በመገለጥ ነው እንጂ እዚህ ምድር ላይ ደሞዝ ተከፍሎ እዚህ ምድር ላይ ፔቼክ ተሰጥቶ ጨርሰ በቃ ፕ ተብለ መቃብር የምትገባው አይደለም። እውነትን ኢየሱስ ይህንን ነገር እንደዚህ ብሎ አስረግጦልናል። በዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ ሎርድ ኢየሱስ እንደዚህ አለ፣ የሚያገለግለኝ ቢኖር ይከተለኝ፣ እኔ ባለሁበት አገልጋዬ ደግሞ በዚያ ይሆናል። በቃ ኢየሱስ ያለበት የት ነው? ነው ሰፈሩ የት ነው? መልአክ ሰፈር አታገኙትም። የሰው ሰፈር አታገኙትም። የሆነ ጊዜ ላይ የሰው ሰፈር ነበረ፣ የሰው ዓለም ላይ ነበረ። በክብር ነበረ። ከዛ ፕሮግራሙን አላማውን ጨረሰና ከዛ ወደ ላይ ሲወጣ መላእክቶች አዩትና በቃ አሁንማ ይሄኛው እኛ አካባቢ ነው የሚሆነው፣ እኛ ግዛት አካባቢ ነው ብሎ ሲያስቡ እነሱ ራሳቸውን አለፋቸው። ከዛ መልአክ ሲያልፍ ኪሩቤል ዓለም ገባ። የኪሩቤል ዓለም በቃ አሁን እዚህ ነው የሚቀመጠው፣ እዚህ ነው የሚሆነው ሲሉ የእሱ የሆነው ደረጃ ሳ አይደለም፣ ኪሩቤሎችን አልፎ በአብ ቀኝ ተቀመጠ። ኢየሱስ ምን አለ ታዲያ? እኔ ባለሁበት በዚያ ይሆናል። እሱ ያለበት ስልጣን፣ እሱ ያለበት የክብር፣ የህይወት፣ የሙላት፣ የገዢነት፣ የጥበብ፣ የእውቀት፣ የማስተዋል ምን ብለን እንንገራችሁ? በዚያ ጭርሳት እንግዲህ አንጨርሰው። የሚገርምን እኮ የሚያገለግለኝ ቢኖር እኮ ነው ያለው፣ ይከተለኝ፣ እኔ ባለሁበት አገልጋይ ደግሞ በዚያ። ስለዚህ የአገልጋዩ ሪዋርዱ ምንድን ነው? እሱ ባለበት በዚያ በዛ ህይወት መኖር። እውነት ነው። እንግዲህ እንደዚህ እየተቃጠልን የምናወራችሁ ቪዥኑም ስለሆነ ነው፣ የእግዚአብሔር ሀሳብ የተነሳንበት ልብ ስለሆነ ነው። እኔያው እንግዲህ የሪዋርዳችን ምንድን ነው ሲባል ይሄን ነው። እስቲ ጳውሎስም እኮ በትዕግስት ሮጦ ዋጋውን እንዴት እንደተቀበለ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 3 ምዕራፍ 4 ከቁጥር 7 እስከ 8 ነግሮታል። እስቲ ጳውሎስ ምንድን ነው ያደረገው? ይህንን የህይወት ስርዓት ይጠብቀኛል ሲል ምን አይቶ የሄደበት መንገድ እስቲ እንመልከት። ዕብራውያን ምዕራፍ ሁለተኛ ጢሞቴዎስ አራት ከቁጥር ሰባት ጀምሮ በነገራችን ላይ አሁን ያወራነውን የዙፋን ህይወትና የተቀመጥንበት ሚስጥር የሚለውን መታችሁ እዚህ ቤተክርስቲያናችን በአሌክሳንድሪያ ኪንግ ስትሪት 3900 ላይ ነው። አሁን እዚህ ጋር የምናስተምራችሁ ከብዙ የእግዚአብሔር ጥበብና መገለጥ ውስጣችን ካለው በጥቂቱ መታችሁ ተማሩ። ህይወታችሁን እርሱ እንደሚፈልገው ማድረግ በዛም ደግሞ መጠበቅ ትችላላችሁ። ፕሬዝ ጋድ። እስቲ አንብብልን እስቲ ይህንን ክፍል እንየው። ማለት ጳውሎስ ተጠርቷል፣ ጳውሎስ አገልግሏል። ጳውሎስ መጨረሻዬ ምንድን ነው? እንደ ሰለሞን በቃ መጨረሻዬ አይታወቅም፣ ከንቱ ነው አላለም። መጨረሻዬ ምንድን ነው ብሎ ነገረን። ወይም እንደኔ ደግሞ የሚጨርስ ሰው ምን ያገኛል ብሎ እስቲ ያለውን እናንብበው። እንዲህ ይላል ከቁጥር 6 ልጀምር። መሥዋዕት እንደሚደረግ የኔ ህይወት ይሰዋል፣ የምሄድበት ጊዜ ደርሷል። እየነገረው ነው ለጢሞቴዎስ፣ የምሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ። ሩጫዬን አይልም፣ ሩጫውን ነው የሚለው። እውነት ሩጫውን ጨርሻለሁ፣ ሃይማኖትን ጠብቅ ያለው ወደፊት የጽድቅ አክሊል ተዘጋጅቶልኛል። ለዚህ የሚሆን ውጤት ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክበዋል፣ ደግሞ መገለጡን ለሚወድ ሁሉ እንጂ ለእኔ ብቻ አይደለም ይላል። ዋው! አስተማሪ ማርክ እንግዲህ እዚህ ጋር እንዳነበበልን አምስት ነገሮችን ይናገራል። ያንን ተናግረን እንጨርሳለን። የመጀመሪያ መልካሙን ገድል ተጋድያለሁ ይላል። ይህ መልካሙ ገድል ምንድን ነው?
ይሄ መልካሙ ገድል ፖለቲካ አይደለም። ፖለቲካ አይደለም። በፖለቲካ ውስጥ የምናደርጋቸው ሩጫዎች አይደለም። ያ ማለት ግን በፖለቲከኝነት ውስጥ የሚሰራ በጽድቅ የሆነ ነገር የለም ማለታችን አይደለም። ያ መልካም ተብሎ የሚተከሰው ገድል ምንድነው ከተባለ ወንጌል ነው። ወንጌልን መስበክ ነው። ፒውር የሆነውን ወንጌል፣ ኦርጋኒክ የሆነውን ወንጌል፣ ውስጡ መሸቃቀጥ የሌለበትን ወንጌል፣ በእምነት በድፍረት በንጹህ ህሊና የሚነገረው ወንጌል፣ ሮንግ ሞቲቭ ውስጣችን ሳይኖር ለመክበሪያነት ለመታያነት ለዝና ሳይሆን ወንጌሉን ልጁ እንዲታይ ስለሚጠፉ ሰዎች ግድ ብሎን የምንሄድበት መንገድና ሩጫ ነው። ጳውሎስ ሲናገር ሮሜ ላይ ምንድነው ያለው? ሎርድ የእግዚአብሔር ኃይል ወንጌሉ ማለት ነው። ለምንድን ነው አለ? ለማዳን ነው አለ። ይሄ ወንጌል አለና የሚሰራው በእኛ ለማዳን ነው አለ፣ ለመግደል አይደለም አለ። ስለዚህ ምንድነው ሲባል መልካሙ ገድል ወንጌል ነው፣ የምስራቹን ማድረስ ነው፣ ዜናውን መናገር ነው። ብዙ ጊዜ ወንጌልን ሌላ ጊዜ እናስተምራችኋለን። ወንጌል ሲባል ብዙ ሰው ወንጌልን የሚያስበው ከጥቅስ ጋር ያይዞ ከመጽሐፍም ጋር አይደለም። ያ የብዙ ሰው ችግር ነው። በቅርብ ጊዜ እንግዲህ ያው ጊዜውን ባናቀው ትምርቱን እንሰጣል። በዚህ አመት ላይ ትልቅ ክሩሴድ ጎስፕል የማድረግ እቅድ ስላለ እናስተምርና አብረን እንሰራለን። እግዚአብሔር እንሰራ። ግን እዚህ ጋር ምንድነው የሚለው? መልካሙን ገድል ተጋድያ እየተጋደላችሁ ነው ወይ? ያ ማለት ይሄንን የመስራች ለሚሰማ ሁሉ ለፍጥረት ሁሉ እያደረሳችሁ ነው ወይ? ወንጌል ወንጀል አይደለም። ወንጌል መድኃኒት ነው። ወንጌል ተሰርቶልሃል ነው። ወንጌል አልቆልሃል ነው። ወንጌል ተፈጽሞልሃል ነው። ወንጌል ሞቶልሃል ነው። ወንጌል ሞቶልሃልም ብቻ አይደለም፣ ወንጌል አብረኸው ሞታልም ነው። ወንጌል ሞቶልሃል አብረኸው ሞታል ብቻ አይደለም፣ ወንጌል ተነስቷል በአብ ቀኝ በዙፋን ሕይወት አለም ነው። አለ ብቻ አይደለም፣ አንተም ያንን አሰራር በእግዚአብሔር እውነት በመረዳት አብረው ያንን ሕይወት ምን ብለሃል? ተካፍለሃል። ተካፍለሃል ነው ወንጌል። የሚቀጥለውን ደግሞ ሩጫውን ይላል። እስቲ በደንብ ስሙ። ብዙዎቻችን እንደምንፈታው እንደ ዝም ብሎ አፋችን ላይ ሩጬን ጨርሻለሁ እንደምንለው መቃብር ላይ እንደሚለጥፉት አይደለም። ባይብሉን በደንብ እናየው። እንዲህ ነው የሚለው፣ ሩጫውን ነው የሚለው። በእንግሊዝኛው ኮርስ ነው የሚለው። እሱ የሰጠኝ እኔ መፈጸም ያለብኝ እንዲሮጥ የተፈለገውን ሩጫ ባለው የእምነት ትንፋሽ ሮጬበታለሁ ነው የሚለው። ሩጫው ማለት ጌታ ሩጫው ምንድን ነው? የሚጣደፈው ጌታ ለምንድን ነው? ለማዳን ነው። ጌታ የሚጣደፈው ለምንድን ነው? መልኩን በሰው ለማየትና ለመሳል ነው። ይህን ሩጫ ምን ብያለሁ ነው የሚለው ጳውሎስ። ሩጫውን ይልና ጨርሻለሁ ይላል። እኔ በእኔ አስቡት እንዲህ ይላል ጳውሎስ፣ በእኔ ሊደረስ የተፈለገ ቦታ አለ አለ። ሌሎች በሰሩት በመሰረቱ ጋር አልመሰረትኩም። ሄጄ ይላል ከኢየሩሳሌም ጀምሬ እስከ ኤልዋሪቆ ድረስ ሰበኩ፣ አወራሁ፣ የጌታን ማዳን ተናገርኩ ይላል። ያ ማለት ጌታ በሱ ከኢየሩሳሌም እስከ ኤልዋሪቆ የሮጠበት ነው። ሌላኛው ደግሞ ጌታ በሱ ውስጥ ለአሕዛብ፣ ለነገስታት፣ ለእስራኤላውያን ሊያደርስ የፈለገበት ያ ሩጫ በጳውሎስ ምን ሆኗል? አኮምፕሊሽ ሆኗል። ጌታ ሊሮጥ የፈለገው ወደ አሕዛብ ነው፣ ወደ እስራኤል ነው፣ ወደ ነገስታት ነው። ወደ እነዚህ ሁሉ በጳውሎስ ሀርት ውስጥ ሆኖ በጳውሎስ አይምሮና የህይወት ዘመን ወይም ጥሪውን አምኖ በተቀበለበትና ባገለገለበት አገልግሎት ውስጥ ጌታ በጳውሎስ ምን ብሏል? የፈለገው ቦታ ደርሷል ማለት ነው። ስለዚህ ሩጫው ምን ብያለሁ? ጨርሻለሁ። ሊሮጥ በእኔ በፈለገበት ያክል ቀጥያለሁ ነው የሚለው። ስለዚህ ይህን በዚህ እንደዚህ እንድናየው ይሁን። የዚህ ውጤት ግን አለ ምን እንደሆነ እናያለን። ክብር ለኢየሱስ ይሁን። እንግዲህ እዚህ ጋር ያለውን መገለጥ ተመልከቱ። አሁን ሩጫውን ነው ያለው አይደል? ሩጫውን ካለ የሳምባው አይነት ይለያል። የሰው አይነት አይደለም። የመላእክት አይነት፣ የኪሩቤል አይነት አይደለም። ሳምባው የሚሮጠው ጌታ ነው በእኛ። እኛ አይደለም የምንሮጠው። ግን ለዛ ለሚሮጠው ጌታ እኛ በእምነት እርሱ በእኛ እንዲሮጥ በር ሆነናል። እንግዲህ አስቡ፣ እሱ በእኛ የሚሮጥ ከሆነ እስቲ የሮጠበትን ራሱ እንደው መነሻውን ብታስቡ፣ ከፍጥረት ጀምሮ ሰው ከወደቀበት ማለት ከዘፍጥረት 3:15 ጀምሮ እስከዚችኛው እስከ አፖስትል ቦርንና እስከ አስተማሪ ማርክ ድረስ እየሮጠን በብዙ አባቶቻችን በእነ አብርሃም ሮጧል።
በትንቢት ሮጧል፣ በነቢያቶች ሮጧል፣ በሐዋርያቶች ሮጧል፣ አሁን ባሉት አባቶች ሮጧል፣ በአገልጋዮች፣ በተለያየ አብያተ ክርስቲያናት ባሉ አገልጋዮች፣ በውጭ ሀገር ውጭ ከሀገር ውጭ ሀገር ውስጥ ባሉ አሁን ባለፉ ሮጧል። ጋር እስቲል ነው እየሮጠ ነው። በሱ ሳምባ ምትሮጡት ሩጫ እንዴት ድንቅ ሩጫ! ግን መሀል ላይ ሽው ብለን ምንወጣው የሆነ ነገር ጠላልፎ የሚያስቀረን ሳምባ ስንቀይር፣ ትንፋሽ ስንቀይር። ትንፋሽ አትቀይሩ፣ ትንፋሽ አትቀይሩ። የሰውን አታድርጉ፣ የምናምን አታድርጉ። በቃ የእርሱ የሆነውን ሩጫ ለመሮጥ የእሱን ትንፋሽ፣ የእሱ የሆነውን ህይወት፣ የእሱ የሆነ አቅም ተቀብለን። አሜን፣ አሜን፣ አሜን። የሚገርም ነው። ሩጫውን ጨርሻለሁ ሲል ጳውሎስ ነው። በጳውሎስ ሊሮጥ የተፈለገው ነው እንጂ ያለቀው። የሚቀጥለው መሮጦ እንግዲህ ጌታ ቀጥሏል። አሁንም እየጠራ እየጠራ ከእኛም በኋላ እየጠራ ይሮጣል ማለት ነው። ስለዚህ ሊሮጥብህ ቀርቶሃል። በቃ በአንተ ውስጥ ከጨረሰ በአንተ ስለጨረሰ ደስ ይለውና ለአንተ ያለው ነገር አለ ነው። አንዳንዴ ምን ይፈጠራል መሰላቸው? አንዳንድ ሰዎች በቃ ጌታ በእኔ ብቻ ነው የሚተነፍሰው የሚሉ አሉ። በቃ በእኔ ብቻ ነው የሚሮጠው፣ በእኔ ብቻ ነው የሚተነፍሰው፣ እንዴት በእኔ ብቻ ነው የሚናገረው፣ በእኔ ብቻ ነው የሚያገለግለው፣ በእኔ ብቻ ነው የሚባርከው፣ በቃ በእኔ እኔ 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 ብለው የሚጨርሰዋሉ። እነዚህ ሰዎች እንግዲህ እነሱ እስካሉ ብቻ ነው ጌታ ሩጫ። እንደዛ የሚታሰብ አስተሳሰብ እንግዲህ አስቡ። ግን ጌታ ቀጥሎ ሮጦ አየ ነው። ጳውሎስ እንግዲህ እንደ ክርስቶስ መልእክተኝነቱ በተሰጠው ጸጋ ተገልጦበት ሰርቶ አድርጎ አለፈ። ዛሬ ወንጌላዊ ነሽ? ዛሬ በአስተማሪነት ጸጋ ውስጥ አለ? ዛሬ በሐዋርያነት ጸጋ ውስጥ አላችሁ? በወንጌል ሰባኪነት በፓስተርነት ውስጥ አላችሁ? በአሸርነት ውስጥ አላችሁ? በማስተዳደር ውስጥ አላችሁ? በሕፃናት ክፍል አገልግሎት አላችሁ? በመዘመር ታገለግላላችሁ? ኦኬ፣ እንደዛ ከሆነ በተሰጣችሁ ጸጋ ሙሉ ለሙሉ እርሱ በእናንተ ነገሩን አካምፕሊስ ያደርጋል። የሚገርም ነው። እዚሁ ጋር ጨርሻለሁ ሲል አሁን ጴጥሮስን እኛም አገልግሎት ጨርሰናል አላለ። እኔ ጨረስኩት፣ አንተም ትቀጥላለህ፣ ከአንተ በኋላም ያለው ይቀጥላል እያለ እያሳየው ነው። ስለዚህ እንሩጥ፣ ሩጡ። መጨረሻው ታላቅ ነገር አለው። አሜን። ሶስተኛውን አስተማሪ ማርክ ምንድን ነው? ሃይማኖቴን ጠብቄያለሁ ይላል። እዚህ ጋር እንግዲህ በሚቀጥለው በብዙ ይሄንን ቃል በአግባቡ በመፍታት እንገናኛለን። ብዙ ጊዜ የሚሳሳትና ሃይማኖት የሚለው የ1945 ነው 44ቱ ትርጉም የያዘው ነው። ይህንን በትክክል በኪንግ ጀምስ እና በሌሎች የተለያዩ ቨርዥኖች ስናየው እምነቴን ነው የሚለው። እምነትና ሃይማኖት ደግሞ ከፍተኛ ልዩነት አላቸው። ነገ ያው ትምህርቱ ላይ እሱን ነገ ከወንጌላዊ ፀሐይ ጋር የምናየው ይሆናል። በእውነተኛ ትርጉም እንገናኛለን። ሃይማኖት እግዚአብሔርን አስደስቶትም አያውቅም፣ ተጠቅሞበትም አያውቅም። ሃይማኖት የጨለማ የሰይጣን ጎሬ ነው። እግዚአብሔር ግን ከእምነት ጋር እንደሚሰራ እናያለን። ጳውሎስ እያወራ ያለው በአጭር ቃል እምነቴን ጠብቄያለሁ ነው። ያ ማለት እንግዲህ ጌታን አልካድኩም። ጌታን የሚያስክድ ብዙ ነገር መጥቶበታል። ክብር መጥቷል ወደ እሱ እስኪሸከሙት ስሙን እስኪቀይሩ ድረስ አምላክ ብለው እስኪጠሩት ድረስ መጥቷል። ውርደትም መጥቷል። በውርደት ደረጃ ጥግ ድረስ አይቷል። ለዚህ ነው ጳውሎስ መዋረድንም መክበርንም መብላትንም መጥገብንም ማጣትንም አውቃለሁ የሚለው። ስለዚህ ጌታን የሚያስክደው ነገር መጥቶ ሳይክድ መቅረቱን ያሳያል። ሌላው እንግዲህ አራተኛው ጠብቅ ያለው የሚላል። እቺ ቃል በጣም መሰረታዊ ቃል ነው። ጠብቅ ያለው የሚለውን በአግባብ አይተነዋል። ስናየው የሚለን ቃሉ እንደዚህ ነው፣ በክርስቶስ ሥራ ቆም ያለው ምንም አይነት ስህተት እንዳይገባ በወንጌል ውስጥ በእግዚአብሔር ኦርጋኒክ ወንጌል ውስጥ ምንም አይነት ኢረር እንዳይገባ ፕሮቴክት አድርጌያለሁ፣ ጋርጃለሁ። እንደውም ምን አለ ምዕራፍ 8 ላይ የሰማይ እንኳን መላእክት ቢሆን እኛ ከነገርናችሁ ወንጌል ወንጌሉ ማን ነው? ክርስቶስ ኢየሱስ ነው። ኢየሱስ እሱ ማን ነው? ክርስቶስ። እኛ ከሰበክንላችሁ ወንጌል ውጪ የሰማይ እንኳን መላእክት ልዩ ፍጥረት እንኳን ቢሆን እኛ እንኳን ብንሆን አለና ብንቀየር የተረገመ ይሆናል። ያ ማለት ምን ማለት ነው? ምንም አይነት ነገር ክፉ ሮንግ የሆነ ነገር እንዳይገባ፣ እንዳይበረዝ፣ እንዳይቀላቀል ንጹሕ ሆኖ ሰዎች ትክክለኛውን የክርስቶስን መልክ እንዲይዙበት ያለ ነቀፋ እንዲሆኑ ያለ ነውር እንዲሆኑ ሲመጣ እንዲወስዳቸው የሚያደርገው ነገር ውስጥ
ሌላ ነገር ሊገባ ሾልኮ ለምሳሌ ህግ የሆነ ጊዜ ሊገባ ነው ለቀን አልተገዛንም ማለት ሾልከው ሊያስገቡ ይላል ገላትያ ላይ ሾልከው ሊያስገቡ ሲሉ ለአንድ ደቂቃ እንኳን አልተገዛንላቸውም መተው ሊያስተምሩት ላለው ትምርት ይለና በሌላኛው ክፍል ደግሞ እንዲላል እንደ ሌሎች እግዚአብሔርን ቃል አንሸቃቀጥም ያለውን ነው የተናገርነው ጥርት ለዚህ ነው በጳውሎስ ዘመን ያለው እስከዛሬ የጳውሎስ ትምርት ይያል የጳውሎስ አገልግሎት የጳውሎስ መልእክት ምንላቸው ሳይቀየጥ እንደነበረ እንደዛው ያወራ ስለሆነ እዚህ ዘመን እኮ መቀየጥ መደበላለቅ ነው እኮ ያስቸገረው ኤግዛክትሊ ወንጌልን ማይጠብቅ አገልጋይ ወንጌልን አይጠብቅም ወንጌልን መጠብቅ ማለት እንደ ወንጌል ያለውን መልእክት ሲመጣ ወንጌልን አይጋረድም ይረረን ከወንጌል ውስጥ አይለቅም ኢሶኬላ እንጂሰስ ነው ኢሶኬ አይሰራ ወንጌል ወንጌል ነው እነት ዋጋ የተከፈለበት ስለሆነ ለዚህ ጠብቅ ያለውን በዚህ መልክ ካያችሁ የዚህ ሁሉ ውጤት ግን እንዲላ አልቀጥሎ አምስተኛው ስላረኩልና ወደፊት ይልና በዚህ ሁሉ መንገድ ስለይኩ አሁን የሚያገኘኝ መጨረሻዬ ላይ ብሎ ምን ይላል የጽድቅ አክሊል ተዘጋጅቶልኛል አሜን እምቀበለው ነገር ራይቴን ጠብቄ በዚህ ነገር ላይ ስለይኩ እምቀበለው ነገር አለኝ ነው የሚለው ስለዚህ ሰውየው የሮጠበት ውጤት ምንድነው ማለት ነው የሚቀበለው ነገር ነው የጽድቅ አክሊሉ ምንድነው ራይትሊ ያገለገላቸውን ሰዎች በክብር ሪዋርድ ሆነው ይገኙለታል የክርስቶስ የህይወት ሙላት በሰማያዊ ስፍራ በባለቤትነት በብዙ ድምቀትና አጀብ በዛ ህይወት ሙላት ጳውሎስ ተገልጦ ታዩታላችሁ ማለት እንዴ አለቀጠለና እኔ ብቻ አይደለሁም እንደዚህ አይነቱ ኑሮጫ የሚሮጥባቸው ሁሉ ይቀበላቸዋል ብሎ ይዘጋዋል ክፍሉ ማለት ነው ስለዚህ እንደ ጳውሎስ መረዳት በመጨረሻ የሚሆነው ውጤት ያገልግሉት ሁሉ ሩጫ ኤን ይሆናል ጳውሎስ በጣም አስተዋይ ነው የራሱን ነገር ብቻ ተናግሮ ይንም ዘክቶ አይቶ ሹር እንደኔ ደሙ ለሚሮጡ ሰዎች ይሄ አይነት ሪዋርድ አለ ብሎ ያስቀምጣዋል ስለዚህ ዛሬ እንግዲህ ስለ አገልግሎት ዋጋ ወይንም ሪዋርድን የተማርነው ትምርታችንን በዚህ ጨርሰናል እስከ ዛሬ የተማርነው የነበረው አገልጋይና ባህሪው በሚል ርዕስ ነው ዛሬ እንግዲህ ጨርሰነዋል በነዚህ በመጣንባቸው ያገልግሎት ያገልጋይነት የጥሪ ብዙ ትምርቶች አሉ ሳምንት የከለስኩት ማለት ነው በነዚህ ውስጥ ጥያቄ ያላችሁ ሰዎች አሁን ልጠይቁን ትችላላችሁ ጻፉ ጥያቄ ያላችሁ ያልገባችሁ ሰዎች ባስተማርነው ትምርት ላይ ብቻ ቀድሚያ እንሰጣለን ባስተማርነው ትምህርት ላይ ወደ ኋላ ሄዳችሁ ጥያቄ ተፈጠረባችሁ ሰዎች አሁን ጠይቁ ጻፉልን እዚህ አሁን ወሉ ላይ አሁን ድንገት ያልመጣላችሁ ወደ ኋላ ሄጄ ሰምቼ ነው የምትሉ ስሙና አንድ ሳምንት እንሰጣችኋል የዛሬ ሳምንት ዛሬ ያላችሁ ጠይቁ የሌላችሁ የዛሬ ሳምንት የጥያቄና የመልስ ጊዜ እናደርጋለን እንዲሁም የጸሎት ጊዜ እናደርጋለን ይሄ ይሆናል ማለት ነው ሌላው እንግዲህ በዚህ ጉባኤ መካከል ገብታችሁ በእግዚአብሔር ጸጋ እየተቀማችሁ ያላችሁ ሼር የምታረጉ ኢንቫይት ያደረጋችሁ አብራችሁ የምታገለግሉ ምጸልዩልን በተለያየ አቅጣጫ ከጎናችን ቆማችሁ ሰፖርት የምታረጉን ሁላችሁንም ዘመናችሁ ብሩክ ነው እንወዳችኋለን ሁሌም ደግሞ የእግዚአብሔር ጸጋ ከዚህ ከእግዚአብሔር መለኮታዊ ሐሳብ ጋር አብራችሁ እንድትሰሩ እንዲበዛላችሁ እንጸልያለን ፕሬዝ ጋድ ነገ ጠዋት ነገ ጠዋት በእኛ 7:30 ሜቢ ፖስተሩ ላይ 1:30 ነው ያለው አሜሪካ ላላችሁ ሰዎች 7:30 ማለታችን ሶሪ ማስተካከያውን እንጽፋለን 7:30 በእኛ በዩኬ በወንጌላዊት ጻሃይ ሀገር 12:30 ፒኤም ላይ በተለጠፈው ፖስተርና ባለው ጥያቄ መሰረት ነገ አገልግሎታችንን ካስተማሪ ማርክ ጋር እንሰጣለን ሰዎችን በመጋበዝ ዛ ያለውን አገልግሎት ከወንጌላዊ ጻጋ እንድትገለገሉ ይሁን በዚህ የገባችሁ የተለያዩ የእግዚአብሔር ሰዎች አይተናችኋል ዘመናችሁ ይባረክ እንወዳችኋለን እዚ ኪንግ ስትሪት 3900 ላይ አሌክሳንድሪያ ቨርጂኒያ እሁድ ከ5:30 እስከ 8:30 አገልግሎት አለን በዛ አገልግሎት መታችሁ በአካል በቤተ ክርስቲያናችን ተጠቀሙ እንደዚሁም በኦንላይን አገልግሎት ቀዳሜ ከ 2:30 አካባቢ እንጀምራለን እሱንም ተማሩ እንደዚሁም ደግሞ ሮብሮ ካስተማሪ ማርክ ጋር በዚህ መልኩ የምንሰጠው ትምርት በሌላ ርስ ደግሞ እንመጣለን ፕሬዝ ጋድ ይሄንን ከጨረስን በኋላ በሌላ ታይትል እንመጣለን እንደዚሁም ጥያቄ ያላችሁ ሐሳብ ያላችሁ እኛን ማግኘት የምትፈልጉ ሐሙስ ለእናንተ ክፍት ነው የጸሎት ጊዜ አለ ሐሙስ ከጧቱ 10 AM እስከ ማታ 8
ፒኤም ድረስ እናንተን እናገለግላለን። በተቀመጠው ስልክ ደውሉ። እናንተም ማግኘት እንፈልጋለን አድራሻችሁ ለምትሉ የፌስቡክ አድራሻችን አፖስትል ቦርን ሚኒስትሪስ ኢሜል ፔጅ አለ። እሱ ላይክ በማድረግ ሼር በማድረግ ተጠቃሚ ሁኑ። እዛ ውስጥ ያለውን ትምህርት ስሙ፣ ቅዱ፣ ጻፉ፣ ጥያቄ ካለ ላኩልን አግኙ። እንደዚሁም ዩቲዩብ መከታተል እንፈልጋለን ዩቲዩብ ነው የሚቀለል ለምትሉ አፖስትል ቦርን ኢሜል የዩቲዩብ ቻናል አለ። እሱን አፖስትል ቦርን ብላችሁ ብትገቡ እዛ ላይ ትምህርቶች አሉ፣ እሱ መከታተል ይችላልላችሁ። የቀረ ነገር ያላል መሰለኝም የመጨረሻው ጸሎት ነው። የመጨረሻውን ጸሎት እንግዲህ ካስተማሪ ማርክ ጋር እንጸልያለን። ፕሬዝ ጋድ። እንግዲህ ቀጣ ወደ ጸሎት ከመግባታችን በፊት ማንኛውም ጥያቄ ያላችሁ ፕሊዝ እዚህ ፔጅ ላይም በውስጥ መስመርም ላኩት። ሳምንት ጥያቄውን በአግባብ የምንመለስበት ጊዜ ይሆናል። ቀደም ብላችሁ ብልኩት አሪፍ ነው፣ ምክንያቱም በጥያቄው ላይ በቂ የሆነ ዝግጅት አድርገን እንመጣለን። ክብር ለኢየሱስ ይሁን። እግዚአብሔር የመጨረሻውን ሪዋርድ እና ዋጋ የሚከፍል አምላክ እንድታገለግሉት ፈልጓል። በዚህ አምላክ ጉልበት በናዝሬቱ በኢየሱስም እንጸልያለን። እዚህ ጉባኤ ውስጥ ያላችሁ በተለያየ ነገር እንዲጸለይላችሁ የምትፈልጉ በጥሪያችሁ ቢሆን በላይፋችሁ ቢሆን በማንኛውም ነገራችሁ ጸሎትን የምትፈልጉ የመለኮት እጅ በጌታ በኢየሱስም በቤታችሁ እንዲንቀሳቀስ እንጸልያለን። አሜን። ዲቫይን ዊል፣ መለኮታዊ ፍቃድ፣ መለኮታዊ ግልጠት ወደ ቤታችሁ እንዲመጣ እንጸልያለን። አሜን። ማንኛውም በጨለማ የተሰራ እጅና የጨለማ ግልጠትና ኃይል ከዓለምና ከቤታችሁ ለዘላለም የተነቀለ ይሁን። አሜን። በእግዚአብሔር ልጅ ስም ስልጣንን ረግመዋለን፣ የተነሳ ይሁን። አሜን። ስም ያለው ነገር ቢሆን መጽሐፍ የማያውቀው ሰማይ የማያውቀው የእናንተን ነፍስ ያስጨነቀ ነገር በጌታ በኢየሱስም ከዓለማችሁ ላይ የወደቀ ይሁን። አሜን። ከነፍስ ስርዓታችሁ ውስጥ የተራገፈ ይሁን። አሜን። እግዚአብሔር የጠራችሁ ሰዎች በምትሮጡት ሩጫ እግዚአብሔራዊ ዋጋችሁ ሰማይ ላይ ታላቅ ነውና በክርስቶስ የሕይወት ሙላትና በምታገለግሏቸው ሰዎች አክሊልነት በምድር መቶ ጥፍ በማንኛውም ፕሮቴክሽን ሕይወታችሁ የተጎበኘ እንዲሆን እንጸልያለን። ለእግዚአብሔር የሚሮጥ እግዚአብሔር ዋጋውን ይከፍለዋል። ለእግዚአብሔር የሚያገለግል እግዚአብሔር ሪዋርድ ይሰጠዋል። ሰውን፣ ራሳችሁን፣ ፐርሰኖችን፣ ግለሰቦችን አገልግላችሁ እንዳታልፉ በጌታ በኢየሱስም እንጸልያለን። ግለሰብ ምንም አይከፍልህም። ግለሰብ ቢከፍል የሚከፍልህ ቅንጣቢ የሆነ ነገር ነው። እግዚአብሔርን አገልግለ እግዚአብሔር በሚከፍልህ ታላቅ ዋጋ ሕይወትህ የተያዘና የተወጠረ እንዲሆን እንጸልያለን። አሜን። በጌታ በኢየሱስ ክርስቶስም በብርሃን ኃይል ከተያዛችሁበት ነፃ ሁኑ። አሜን። በመለኮታዊ የብርሃን ጉልበት የነፍስና የስጋችሁ ዓለም ይንጻ። አሜን። በነፃነት ለጌታ እውነት ኑሩ። አሜን። ሃሌሉያ። በኢየሱስ ስም በተጸለየው ጸሎት ላይ ስሙን አተምን፣ ስሙን ተናገርን። ከተጸለየው ጸሎት ከታወጀው አዋጅ ውጪ ሌላ አንዳች አይሆንባችሁ። አሜን። በተማራችሁ ትምህርት ስር መስደድ፣ ማፍራት፣ መለምለም፣ ከፍ ማለት፣ እርሱን መምሰል ይሁንላችሁ። አሜን። በነገር ሁሉ ከፍ በሉ። አሜን። በኢየሱስ ፕሬዝ ጋድ። ጨርሰናል። ሰላም ሁኑ።